እናንተ የምትንቁ ሆይ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1:5 የመጣሁት ከምስራቅ ጎጃም እየወረዳ ነው። የምናገረው ቢኖረኝ አባቴ ከ20 ዓመት በላይ የጥንቁርና ስራ ይሰራል። ይህን ስራ በሚሰራ ሰዓት ግን ቤተሰቡ ሰላም የለውም። እንደገና ቤቱ በረከት በሙሉ የለውም። በረከት በቤታችን ጠፋ። እንደገና እናቴ ከ7 ዓመት በላይ የአእምሮ ችግር ነው ተብላ በሐኪም መድኃኒት ትጠቀማለች። አሁን ግን መድኃኒት እየተጠቀመች ያለ ምንም ተስፋ ለውጥ የላትም። ያን ተስፋ ለውጥ ስታጣ ያጎቷን ልጅ እዚህ መጥቶ እናቴ ሆይ ኋላ ስትሞች ከምታለቅሽ ይልቅ ወንቅ እሸት የሚባል ጸበል አለ፣ እዛ ልውሰድሽና እዛ ጸበል ሄደሽ ተጠንቀሽ ከዛ በላይ ከሞች አላለቅስም አለና መጋቢት 7 ወደዚህ አመጣል። መጋቢት 7 ወደዚህ መጣንና ይህን ጸበል ስንጠመቅ እንደገና የአምልኮ ቃም ሲገባ አየው። ከዛ በላይ ለአባቴ ደወልኩና የጠነቁልበት የነበረውን እቃ አምጣው አባቴ፣ ምንም አይጠቅምም፣ እኛ ሰላም ከምናጣ ቤተሰቡ ሰላም ከሚያጣና በረከት ከቤታችን ከሚጠፋ አንጣውና ወደ ፈጣሪያችን እንመለስ ብዬ ስደውልለት እሱም ፈቃደኛውንና ይህን እቃ መጣው። ይሄ እቃ አይነት የጠነቁልበት የነበረው መጽሐፍ ነው። እንደገና ይሄ ሎሚ ደግሞ የመስተፋቅር የድግም እንደገና የምን ይደገምበት የነበረው የመርዝ መቀማሚያ ሎሚ ነው።
እያንዳንዱ ድግምት የምትደገመው የየመተቱ የመስተፋቅሩ የድግምቱ የምኑ በዚህ ተመዝግቦ ያለ ድግምቱ እንደገና ይህም እንደዛው አቅምፅ እንዳልሰማ በቃ ይህም እንደዛው ሁሉም ጸጥታ አስወጣችኋለሁ። እኔ ነገሩ መጀመሪያ ተናግሮ ይቀሩ እስከዛ በኋላ መጠብችላል። ይሄ ሁላ ነበር ከቤት ያለ ይሄ ሁላ እያለ ግን ቤተሰቡ ምንም ሰላም የለው። ጠዋት ሰው ይመጣል። ሳንተኛ ከመኝታችን ሰው ይመጣል። እስከ አራት ሰዓት እስከ አምስት ሰዓት ድረስ እህል በስሎም ወሰው ቀርቦ ምሳን ማንበላበት ሰዓት ነበረ። አንዱ ሲሄድ አንዱ ይመጣል። እንደዚህ ይሆን ተቀምጠን እናቴን ሲያማት እሱ እንደገና እሱ ለሌሎች ሲመጡ ይጠነቁላል። እናቴን ሲያማት ግን እሱ ደግሞ ወደ ሌላ ጠንቋይ ይሄድና ቀሚስ አሰራላት። ይህን ቀሚስ ነው ሄዶ ያሰራላት። ሌሎች ሲመጡ ይጠረቁላል። እሱ ግን ሄዶ ለማጠን ይህንን አሰራላት። እንደዚህ እየሆን ባለንበት ሰዓት ግን ሁሌም ገበያ ይሄዳል። ስራ የሚባል አይሰራም። በስራ ሲሰራ ይሆኑ በባልም ከቤት አይሆኑ። እንደገና የትምህርት መድኃኒት አለና እሱ ሲመጡ ለሌሎች ይሰጣል። አሁን መስተፋቅርም ለሌሎች ይሰጣል። ሁሉንም ለሌሎች ያደርጋል። ለእኛ ግን እኔና እንደ አለ ትልቅ ወንድሜ ለእኔና ለእሱ ግን እሱ ሌሎች ሲመጡ የትምህርት መድኃኒት እየሰጠ ለእኔና ለእሱ ደግሞ ከሌላ ሰው ሄደው መጣለን ደግሞ እኔ ነኝ እኮ የበረሆን መናኝ።
ሳጋ ደማኝ ነው ጥሩ አድርገህ አረዲ እንኳን ተወለዱ ሰውዬው። ነገር አልናገርም ካለ ነገር የተናገሩት በፍጹም አይቀርም። ጠንቋይ ሁሉ ይመጣል ገና ይመለከካል ነበር። ጠንቋይ ሁሉ ያው በፈቃዳቸው አሁን ከነገራችን ሆን አስጠጋውና በግድ ነው ያመጣባቸው በፈቃዳቸው ነው አስቀኝ በግድ ምንም አላመጣሁት እነሱ ፈቅደው መጋቢ ሰባት እዚህ መጣና ሁሉንም ነገር አየሁትና በየዘመኑም ሲሄድ ነገር አዚፈውስም መንፈስ ገብቶ ሲለፈልፍ ሁሉንም ነገር ሰማሁትና አባቴ ምንም አይጠቅምም አመጣጣለው ወደ ፈጣሪ ወደ አምላክ ተመለስ አመጣጣለው ምንም አይጠቅምም ስለው ፈቃደኝ ነው ነውም ፈውስ ምናምን አላየምና አባና ላገኛቸውም እንጂ ሁለት ሶስት ወይም አራት ጊዜ መጣዳል እዚህ መጣራ ደስታዶ አመጣኔ ታለልኝ በራሳቸው መጣው ማለት አዎ ራሱ መጣል ትልቅ ምልኮ ወለቱ ምን ተሸለሙ ወለዱት እንግዲህ አለ ደግሞ ላይሻት ጀግናኮሎ ያለቀው ትዛዝ ፈጽሞ ጠላት ማርኮ ይመጣ ቤታደለ ነው ግሬ ፈቀደለት እንደማው ፍቅስ ነው ጠንቋይ ጋር ተፋቀሩ የሚል ፍቅር የለም ግን ይሄ ልጅ አባቱን አስቀይሞ እንደው ሳስቦ ወይም ተሸሽጎ ወይም ደሞ ያንገራገረ ዞኖ ተቆረ ተሳስቷል ነበር ግን ሳቸው መጣው ክርስቲያን ተነስተው አምነውበት በፈቃዳቸው የሆነ ነገር ነው ያ ስለ ሎሚ ነገር ነው በስርዓት ያላስረዳችሁ። ይሄ ሎሚ አንዴ እንደዚህ ከንጭ ላይ ያፈርጥና በሚያስፈልገው ሰዓት እንደዚህ ያፈረጠ ውሃን ሲጀርስ ያንን ከዚህ ካሳያችሁ ዶክተር የደገመ ሁሉንም ደግሞ ከጨረሰ በኋላ የሚቀብሩ ከሆኑም መስሎ ይቀብሩታል፣ የሚረጩ ከሆኑም ይረጩታል። እንደገና ፋቀር ከሆነም ከፈለጉ ወስረው በሰላምታ ይቀባቸዋል። እንደገናም አንድ ወንድ ሚስት ለማግባት የወደዳትን ለማግባት አግብቷት እንዲብላ የሄደች እንዲካለችው ወስረው ከመኝታቸው ለመኝታቸውን ይቀባቸዋል። ምንጣፉን ይቀባል። ከዛ አብረው ሲተኙበት ከዛ ሰላም ይሆናል። በዚህ ምን ነበር የሚጠቀም? ከዛ አምጣው አልኩትና ይህንን እቃ መጣ። እዛ ያለች ሌሎቹ እባካ አትቶ የጨነቀን ጊዜ መድኃኒታችን እኮ ነው። ለቀለበት ይደግማል የማይሰራው ስራ የለው። እባክ የጨነቀን ጊዜ እኮ አንተ መድኃኒታችን ነው። እባክ ይሉታል። እሱ ግን እምቢ ብሎ ስራውን ሲተውባቸው ግን መጽሐፉን እንግዛ ብለው ነው የመጡ ከቤት ደግሞ ሲነግረኝ ማለት ነው። መጽሐፉን እንግዛ አስተምረንና መጽሐፉን እንግዛ እኛ እንስራበት ብለው ነው የመጡ። እሱ ግን እኔ ተውኩትን አለም ለማንም አልሰጥም። እኔ ትቻለሁ፣ እኔ ወደ ፈጣሪ ተመልሻለሁ። እኔ ትቻለሁ፣ ለእናንተ ብሰጥ እናንተ አይደላችሁ እኔ ነው የምጠይቅ፣ ለእናንተ ምን መሰራላችሁ ይህን እቃ እንደዚህ ብሎ መጣና አሁን ተመልሶ ወደ አገር ሄዷል። እንደገና ከቤተሰብ ጋር አያስማማንም ያልኩት ቤተሰብ ሰላም የለውም። ቤተሰብ መቼም ቢሆን ሰላም የለውም። ይህን ስራ ከጀመረ ቤተሰብ ሰላም የለውም። በቤቱ በረከት ጠፍቷል። ቀደም በሮች ነበሩ። ከእኛ አልፎ የሚያርስ ገበሬ የሚያሳደርስ የሚያርስ ገበሬ ጠፋና ሌላ አንድ ቀን ለእኛ ሲያርስ ይውላል፣ አንድ ቀን በሮችን እኛም በሮች ወስዶ ለራሱ ሲያርስ ይውላል። እንደዛ እያደረገ ነበር የምናሳርስ።
አሁን ግን ይህን ስራ ከጀመረ ሁሉም የቤቱ ንብረት ጠፋና እንደውም በልመና ሰው እየተለመነ መሬታችን መታረስ ጀመረ። እሺ መሬታችን እንደዛ እየታረሰ ባለበት ሰዓት አሁን እግዚአብሔር ይመስገን ወደዚህ ቦታ መጠን ይህንን ቦታ አይተን ቤታችን በበረከት ሞልቶልናል። ሰላማቸው የነበረው ቤተሰባችን ሰላም ሆኖልናል። ከመጣ ቤት እስከ ዛሬ ድረስ የሆንና ማዘር እዚህ ነው ያለን፣ ወደዛ ልንም እንጂ ሲነግረኝ ቤተሰባችን ሰላም ሆኗል። አሁን እንደ ድሮ አንጣለም፣ አንጋጭም፣ አንፋጭም፣ ሰላም ወርዷል። እንደገና ቤቱ በበረከት ሞልቶልናል እያለ የወራ መናኛ አባታችንን እግዚአብሔር ያቆይልን። የጨርሻለሁ፣ አመሰግናለሁ። አንድ የረሳሁት ነገር አለኝ። ያ የረሳሁት ነገር ምንድን ነው? ቤተክርስቲያናችን እኩሎች ቅባት ናቸው። ቄሶች እኩሎቹ ተዋህዶ ናቸው። ሁሉንም አብረው ነው የሚያረግሱ። እኔ ግን እዚህ መጥቼ ሳላውቅ ብዙ ቀን ተጠምቄያለሁ። በየጸበሎች ብዙ ቀን ይቻለሁ። የዛ የመጣን ሰዓት ከመሸ ነው ይገባል። ዶቅሚት ስንደርስ በአትሪያ ብርተን ነው የመጣ እንገባለን። ከዛ ሰው ተቀበለኝ ብሎ ያን ሰው ልቀበለች ያን ይዤ መጥቼ ቢሮ ስንገባ እንደዚህ ነው አሉ የቢሮ አባቶች እንደዚህ ነው ሲሉ ለካ እኔም ተሰስቻለሁ ብዬ ከዛ ወዲህ ቤተክርስቲያን መግባት አቆምኩ። በየጸበሎችን መሄድ አቆምኩና አንድ ቀን ክርስትና ተነሳል። ፋዘር መጣ፣ ማዘር አለች፣ እኔ ሆነም ክርስትና ተነስተን እንደውም ቄሶችን ለቄሶች እነግራቸዋለሁ። ቄሶችን ሰብስቤ አምጥቼ ቄሶች እዚህ ክርስትና ይነሳሉ፣ ይህም ቤተ ክርስቲያን ታምሩን የገዳሙን ታምር ያያሉ። አባታችን እምቢ ቢሉኝ እኮ አባታችን እሺ ባያሉ ባይፈቅዱ ሌላ ጳጳስ ወስጄ ቤተ ክርስቲያንን አስባርካለሁ ብሎ ቃል ገብቶ ሄድ አባቴ። ጳጳሳቶችም ለመሄድ ስራቸው ነው እንዲህ አይነት መባረክ። እኔም ስራዬ ነው። እኔም ቢሆን መሄድ እችላለሁ። እነሱም ደስታቸው ነው። ኦርቶዶክስ ተዋህዶ ሃይማኖት ለዘላለም እግዚአብሔር ይባርኩ። ፍጻሜ ያሳምር። በአንተ ምክንያት ዘመዶች ተባረኩ፣ አገር ተባረከ። በአንተ ምክንያት ወላጆች ሁሉ እውነተኛዋን ሃይማኖት ለመያዝ መጥተዋል። በእሱ ምክንያት ተመልኮቱ የጥንቆላ ስራ ከሸፈ፣ ወደቀ፣ ከሰረ። ጥንቆላ ስራ ከሰራ እኔ ከደረስኩ ጀምሮ እንደዚህ ነው የማውቀው። ከሀያ ዓመት በላይ ሆነታል። ከሀያ ዓመት በላይ ጥንቁልና ስራ ሲሰሩና ብዙ ሰዎችን ሲያሰግዱ ብዙ ሰዎችን በጥንቁልና የኖሩ ሰው ናቸው። ያሁን ይህን ከዚህ መጠ ክርስትናንም አገኙ፣ እንደገና ጥንቁልናውን ተው ወንቅሸት ቅዱስ እዛ በላይ ሰላም ሆኖ የሰላም አባት የፍቅር አባት የበረከት አባት አገር ያገር ሰው ነው። አንተ ተቀምጋ ግና አሁን ተቀምጫ ነው።